2010 ላይ ደግሞ እንደ ኢትዮጵያ አቆጣጠር ማለት ነው አመተ ምህረት ደግሞ ኢሃደግ ለሁለት እንዲከፈል ሲደረግ አንድ ፌዝ ነበረ ቀልድ ነገር የሚመስል ማለት ነው በኢሃደግ ጊዜ የተሰሩ ወንጀሎች ወይም ጥፋቶችን እዛጾችን simply የጅምla ይቅርታ የጅምla ምንድነው ሽንገላ አይነት ተካይዶ ተላፈ ኢሃደግ ስሙን ስርዓቱን ሳይሆን ስሙ ወደ ብልጽግና ቀይሮ ያው የአፈና ማዋቀር ቀጠለበት አሁንም እንግዲህ ወደ ጥያቄሽ ልምጣና አሁን ምንድነው እየሆነ ያለው የሽግግር ፊቲ ፖሊሲ እንቀርጻለን የሽግግር ፊቲ ሂደትን እናካሂዳለን የሚል ፌዝ የመሰለ ነገር አለ ይሄ ምናልባት በኢሃደግ ወይም በብልጽግና ፓርቲ ሰዎች ዘንድ የእድሜ ማራዘሚያ ነገር ይመስላል ምክንያቱም የሽግግር ስርዓት ሳይኖር ኢትዮጵያ ውስጥ ሁሉንም አሳታፊ ሁሉንም አካታች ህዝቡን በሙሉ ያላሳተፈ ያላወያየ የሽግግር ፍት እናካሄዳለን የምን በሽግግር ስርዓት የማይመራ ከሆነ ወይም ስርዓቱ ካልተሻገረ ልክ እንደ ቀድሞ ኢሃደግ ደርግን ከስልጣን ሲያወርድ እንደ ቀለደው አይነት ነገር ቀልድ ሆኖ እንዳይቀር ኦፌኮ ስጋት አለው ፍርሃት አለው ግልጽ ላርገው በ2010 ዓመተ ምህረት ኢሃደግ ለሁለት ተከፍሎ የህዋት ቡድን ወደ መቀሌ በሚያፈገፍግበት ጊዜ ቀሪው የኢሃደግ ክፍል አዲስ አበባ ቀሪው የኢሃደግ ክፍል ማለት ነው ያደረገው ነገር ቢኖር አንደኛ ስሙን መቀየር ነው ሰዎቹ ያው ናቸው አመራሩ ያው ነው ሰዎቹ ያው ናቸው ሲል የአመራር ስርዓቱ የአገዛ ስርዓቱ የአስተዳደር ስርዓቱ ያው ነው ማለት ነው ከአውራ ፓርቲነት የተለየ ነገር የለውም ዲሞክራሲ አልተስፋፋም የተቃዋሚ ፓርቲ አባላት በያሉበት ቦታ እንዲሰደዱ ተደርጓል እንዲታሰሩ ተደርጓል ቤት ንብረታቸውን ቤተሰቦቻቸውን ጥለው እንዲሰደዱ ተደርጓል ወደ እስር ቤት ተግዟል ኦፌኮን በሚመለከት ከፍተኛ የሥራ አስፈጻሚ ኮሚቴ አባላቱ ሳይቀር የማዕከላዊ ኮሚቴ አባላቱ የዞን አመራሮች የወረዳ አመራሮች አባላትና ደጋፊዎች ብዙ እንዲንገላቱ ተደርጓል።